አዲስ 1879 ይህ የአዲስ 1879 የታሪክ ማስታወሻ ነው። የካቲት 7 ቀን 1982 ዓመተ ምህረት በወታደራዊ ሰዓት አቆጣጠር በ20 ሰዓት ላይ በጀነራሎች አማካይነት ከተቀናቃኙ ጦር የተላከው መልእክት ይዘት በቴፕ ተቀርጾ በድምጽ ማጉያ ከጨው ፋብሪካ አካባቢ ወደ ወገን ተላለፈ። በዚያን ጊዜ ብርጋዴር ጄኔራል ተሾመ ለውን በደው ነው እጅ የሚሰጠው እናንተ እጅ ስጡ በማለት ቤተ መንግስት ግቢ ቆመው ቆራጥነታቸውን በቃላቸው አረጋገጡ። ከጥቂት ደቂቃዎች በኋላ የ77 ሬዲዮ ሰራተኛ ሆነው ያስተራለቃ በንቲ ኤታና ጄኔራል ጥላሁን ጄኔራል ተሾመን በራዲዮ እንደሚፈልግ ገለጸላቸው። የራዲዮኑን መነጋገሪያ ጨብጠው ማነህ አሉ። ጄኔራል ጥላሁን ለኛለ ጥላህ ይጥፋ ካዲ ካንተ የኢትዮጵያን ሰንደቅ ዓላማ የቀደደ ወያኔ ይሻላል። አርጅተሃል። የወንበዴ መንገድ ሰራተኛ መሆንህ ትከሻ ላይ ተሸከምከውን አንበሳ አሳዝኖታል። ተራ ቀበሮ ምን ፈለክ አሉት። ለስድቡ ግደለም እጃት ተሰጠም አሉ ጄኔራል ጥላሁን። ብርጋዴር ጄኔራል ተሾመ መለሱ። ትከሻይ ላይ የተሸከምኩት አንበሳ ነው እንዳንተ ቀበሮ አይደለም ብለውት የራዲዮ መነጋገሪያውን ወረወሩት። ራዲዮ ሰራተኛው እንደገና በራዲዮ እንደሚፈለጉ ሲናገርም ከሁን በኋላ እንዳትጠራይ ብለው የቁጣ ቃል ሰነዘሩ። የራዲዮ ፍሪኩዌንሲ ተለወጠ። ሌሊቱን ሙሉ ምጽዋ በሰላም አደረች። ጄኔራል ተሾመ በግምት 600 የሚሆኑ መኮንኖችና ባለማዕረግተኞች ይዘው የመጨረሻውን አሳየዋለሁ ማለት 3 የእጅ ቦምብና ክላሽንኮቭ ጠበንጃቸውን ይዘው ከቤተ መንግስት ወደ ወደብ ተንቀሳቀሰው ሲቃረቡ ወደቡ በተቀናቃኝ ጦር ተይዟል። ጄኔራል ተሾመም ወደፊት ኢትዮጵያ ወይ ሞት በማለት ተኩስ ከፈቱ። የተጧጧፈው ውጊያ ተደረገ። የተቀናቃኝ ጦር ተደመሰሰ። ወደቡ በወገን ጦር ተያዘ። አንድ የተቀናቃኝ ጦር ተዋጊ ጀርባ በላውንቸር ተቃጠለች። የተቀናቃኝ ጦር ሬሳም ወደቡን ሞላ። ጀግናው ጄኔራል ተሾመም ከዚህ በኋላ ይህንን ነው የምፈልገው፣ ያሰብኩት ተሳክቷል፣ እንግዲህ ብሞትም አይቆጨኝም ሲሉ የፍላጎታቸውን እርካታ ገለጹ። የተቀናቃኙ ጦር በድጋሚ በወታደራዊ ሰዓት አቆጣጠር በ0300 ሰዓት ወደቡን በከባድ መሳሪያ እየደበደበ ጠዋለትንና እዳጋን ለመያዝ መላ ኃይሉን አረባረበ። በጽናት የቆመው የወገን ጦርም እስከ መጨረሻው ሰውና ጥግ ድረስ በማለት ተፋጠጠ። እውነተኞቹ ጀግኖች የሚፈተኑበት ሰዓት ደረሰች። በዚህ ጊዜ ብርጋዴር ጄኔራል ተሾመ ርዕሰ ምድር የነበረውን ጦር በማነቃነቅ ራሳቸውም የነፍስ ወከፍ ጠመንጃ በመያዝ ከመጡት የጠላት ታንኮች ጋር ተፋጠጡ። ውጊያው ተፋፋመና 8 የተቀናቃኝ ኃይል ታንኮች ወዲያውኑ እንደ ጧፍ ነደዱ። አብዛኛዎቹ የተቀናቃኞቹ ኃይሎች ጀሌዎች በወገን ጦር ከተረፈረቡ በኋላ ካፈርኩ አይመልሰኛለው የተቀናቃኝ ጦር በ9 ፈጣን ጀልባዎች ኮማንዶ ምድቦቹን አስመጥቶ ወደቡን ያሳዘ። ቆፍጣናው ወታደር ብርጋዴር ጄኔራል ተሾመም የተወሰነ ኃይል ይዘው ወደ ርዕሰ ምድሪ ዘለቁ። የቁርጥ ቀን ቁርጠኛዋ የመጨረሻዋ ደቂቃ መጣች። አዎ ጀግናው ተሾመና ህሊናቸው ሙግት ገጠሙ። እናም ወዲያው የተሾመ እምነት ህሊናቸውን አሸንፎ በሉ ደህና ሁኑ። ታሪክ ሰሪው ሰፊው የኢትዮጵያ ህዝብ ነው። የቴዎድሮስን እድል በማግኘቴ በጣም ደስተኛ ያደርገኛል ብለው ሽጉጣቸውን ጠጥተው ወደ ቀይ ባህር በግንባራቸው ወደቁ። የጀግና ተግባር ፈጸሙ።
በስፍራው በወቅቱ በነበሩ የሰራዊቱ አባሎች የቀብራቸው ስነ ስርዓት ተፈጸመ። ብርጋዴር ጄኔራል ተሾመ ተሰማ ሉዓላዊነቱ የማይደፈር ጠንካራ ኢትዮጵያ ለመፍጠር ለታሪካዊ አንድነቷና ለዳር ድንበሯ መከበር ያለ እረፍት ላይ ታክሲ ቋጥኑ መላ ዘመነ መንግስታቸውን ለዚሁ ታላቅ ተግባር በትግል አሳልፈው በመጨረሻ ይመኙት የነበረችው ገናና ኢትዮጵያ በአይናቸው እንደተሳለች ትውልድ በሚመካበት ሁኔታ በጀግንነት ያለፉትን ቀዳሚ የአንድነት ጀግና ያጼ ቴዎድሮስን አርአያነት ተከትለው ይትውልድ የሚኮራበት ወደር የለው ጀግንነት ፈጸመዋል። ይህም የቀይ ባህሩ ቴዎድሮስ የሚል የጀግና ስም አሰጥቷቸዋል። ብርጋዴር ጄኔራል ተሾመ ተሰማ እስከመጨረሻ እስትንፋሳቸው ድረስ ለማንኛውም ችግር ሳይበገሩና ለተቀናቃኝ ጦር ከንቱ ስብከትና ግዚያዊ ድንፋታ ሳይረበሹ ለፈጸሙት ከፍተኛ የጀግንነት ተግባር የጀግኖችን ወረታ ለመከፈል ምንጊዜም ወደ ኋላ ብሎ የማያውቀው የኢትዮጵያ ህዝባዊ ዲሞክራሲያዊ ሪፐብሊክ መንግስት የላቀ የጦር ሜዳ ጀብዱ ሜዳይ ሸልሟቸዋል። ጀግናው ቆፍጣናው ብርጋዴር ጄኔራል ተሾመ ምንጊዜም በታሪክ ይታወሳሉ። ጓድ እጅ ነስተናል። አዲስ 1879 አሁንም ለሀገራቸው ክብር ሲዋደቁ ያለፉ ጀግኖቻችንን ሁሌም እናስታውሳቸዋለን። አደር አለብን ውለት አለብን። አገራችንን ጠብቀን እኛም ለትውልዱ እናሻግራለን እናመሰግናለን እንላለን። ውድ የአዲስ 1879 ቤተሰቦች አሁንም አስተያየቶቻችሁን አድርሱን እናመሰግናለን። አዲስ 1879